ከፓሪስ ኦሎምፒክ መልስ በቤተ መንግስት 2 ሚሊየን ብር አልቀበልም ያለው አሰልጣኝ ገመዱ ደደፎ የ1.8 ሚሊየን ብር ሽልማት ሲበረከትለት ያደረገው ንግግር አሁንም መነጋገሪያ ሆኗል። በዝርዝር እንሰማዋለን። የፌዴራል ከፍተኛው ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን የባንክ አካውንትና እንዲሁም ስብሰባዎችን፣ ቃለ ጉባኤዎችን አግዷል። እና ሸብር ወልደ ጊዮርጊስ በይግባኝ ጉዳዩን ከቀለበሱት በኋላ የፌዴራል ከፍተኛው ፍርድ ቤት የአሸብርን ይግባኝ ቀልብሶ 11 በላይ ባንኮችና ሌሎችም ታግደውባቸዋል። በዝርዝር እናየዋለን። በአምላክ ተሰማ የአመቱ ምርጥ ዳኛ ተብሏል። በርካታ ገንዘብም በሽልማት ተበርክቶለታል። ነገ ቅዳሜ የሚደረጉ እንዲሁም እሁድ የሚከናወኑ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንነግራቸዋለን። የቀድሞ ማንቸስተር ዩናይትድ አጥቂ አንቶኒ ማርሻል አዲስ ክለብ አግኝቷል። ከዚህም በዘለለ ደግሞ በሰዓታቸው መሰረት 10 የዓለማችን ምርጥ ወንድ ማራቶን አትሌቶች በሚል የተመረጡ ሀገራት ውስጥ ዝርዝር ኢትዮጵያውያን ሰፊውን ድርሻ ይዘዋል። በአትሌቲክስ መለስ ብለን የምናየው ሌላኛው ጉዳያችን ሲሆን ከውጭ እጅግ በርከት ያሉ እግር ኳሳዊ መረጃዎች አሉን። ሰዓቱን ጠብቀን ወደ እናንተ እናደርሳችኋለን። ከውጭ ታዋቂው ተጫዋች እኔን በሙስና ይከሱኛል፣ ልጄ ግን የለበትም እያሉ ነው። የሊቨርፑል አሰልጣኝ ደግሞ ደጋፊው እንዲያበረታታንና እንዲደግፈን የሚያደርግ ነገር ምንም አልሰራንም እያሉ ነው። ሊቨርፑል ያሊሰንን ግልጋሎት ሊያገኝ ይችላልም እየተባለ ነው። አሌክሳንደር አርኖልድ ክለብ ለመግዛት አስቧልም እየተባለ ነው። ዩናይትድ ተጫዋቾቹን ግልጋሎት ያገኛል ተብሏል። ከጉዳት መልስ እነማን ወደ ጨዋታ ሜዳ ብቅ ይላሉ የሚለውን እናያለን። እንዲሁም ዲናሞ ዛግሬብ አሰልጣኙን ማሰናበቱ ተሰምቷል። ሌሎችም እጅግ በርካታ መረጃዎች ወጥተዋል። ከኛ ጋር አብራችሁን ለደቂቃዎች ቆዩ። መነሻችንን ከአወዛጋቢው ሰው ገመዶ ደደፎ እናድርግ። የገመዶ ደደፎ በቤተ መንግስት 2 ሚሊየን ብር አልፈልግም ብሎ ፕሬዚዳንቱ ፌት ብሩን መመለሱ የሚታወስ ጉዳይ ነው። ከዛ በርካታ ውግዘት በኋላ ይቅርታ ጠይቆ ነበረ። ትናንትና የኦሎምፒክ ኮሚቴው እንግዲህ በኦሎምፒክ ለተሳተፉ አትሌቶች በድጋሚ የሽልማት መርሃ ግብር አከናውኖ ነበር። በዚህ ሽልማት እንግዲህ ገመዶ ደደፎ 1.8 ሚሊየን ብር ሽልማት ተበርክቶለታል። በድጋሚም እንግዲህ አነጋጋሪ ሊባል የሚችል እዛ ንግግር ያደረገው እኔ የድሃ ቤተሰብ ልጅ ነኝ ብሏል። ገንዘብ አልንቅም፣ ገንዘብ ንቄ አይደለም፣ በትክክል አካሄድ እውቅና መሰጠት አለበት ብዬ ስለማምን ነው ያንን ገንዘብ የመለስኩት ብለዋል። ቤተ መንግስት ብሩን አልቀበልም ያልኩት ብሩ አንሶ አይደለም፣ ብሩን ያሳነሰው የእውቅና ስርዓቱ ነው ብለዋል። የ2 ሚሊዮን ብር ሽልማት በታምራት ቶላ ወይስ በትዕግስት አሰፋ ነው የተሰጠኝ ግልጽ አልነበረም ብለዋል። ከሃንጋሪ ቡዳፔስት በኋላ የአሰልጣኝ ሽልማት ከአትሌት ጋር ተቀራራቢ ይሆናል ተብሎ ቃል ተገብቶልን ነበር። ያ ቃልም አልተከበረም። ያ ቃል ስላልተከበረ በወቅቱ ያንን ሁኔታ አድርጌያለሁ ብለዋል አትሌት እና አሰልጣኝ ገመዶ ደደፎ። በትናንትናው የኦሎምፒክ ኮሚቴ እውቅናና ስነ ስርዓት በፓሪስ ኦሎምፒክ ወርቅ ያመጡ አትሌት ታምራት ቶላ 2 ሚሊየን ብር፣ የብር ሜዳሊያ ያመጡት ትዕግስት አሰፋ፣ በሪሁ አረጋዊና ጽጌ ድጉማ እያንዳንዳቸው የ1 ሚሊየን ብር ተሸላሚ ሆነዋል። የታምራትና የትዕግስት አሰልጣኝ ገመዶ ደደፎ 1.8 ሚሊየን ብር ሽልማት ተበርክቶለታል። የኢትዮጵያ ኦሎምፒክ ኮሚቴ ነው ይህንን ሽልማት ያበረከተው። በማሪዮት ሆቴል በተካሄደው የሽልማት ስነስርዓት በኦሎምፒክ ሪከርድ መስበር ወርቅ ያመጣው ታምራት ቶላ አሁንም ከፍ ያለ ሽልማት ተበርክቶለታል። ከዚህ በፊት የወርቅ ኒሻንና 7 ሚሊየን ብር ሽልማት ከፕሬዚደንት ሳህለወርቅ ዘውዴ እጅ ተበርክቶለት እንደነበረ የሚታወቅ ጉዳይ ነው። በማራቶን ብር ላስገኘችው ትዕግስት አሰፋ፣ በ800 ጽጌ ድጉማና በ10,000 ብር ላመጣው በሪሁ አረጋዊ ነው የአንዳንድ ሚሊየን ብር ሽልማቱን የተረከቡት። በዚሁ ከአትሌቲክስ ጉዳይ ሳንወጣ በሰዓታቸው መሰረት 10 የዓለማችን ምርጥ የወንዶች የማራቶን አትሌቶች ይፋ ተደርገዋል። ሁሉም ከሁለቱ ሀገራት አያልፉም ወይም አላለፉም፣ ከኬንያና ኢትዮጵያ ናቸው ማለት ይቻላል። ነብሰ ሄር ኬልቪን ኪፕቶም ከ20035 የዓለም ሪከርድ ባለቤት ሲሆን የሌሉ ኬፕቾጌ እንዲሁ ከኬንያ 20109 ነው። ቀነኒሳ በቀለ 20141 ከኢትዮጵያ ሶስተኛ ደረጃ ላይ አለ። ሲሳይ ለማ ከኢትዮጵያና እንዲሁም በፓሪስ ኦሎምፒክ ወቅት ለማራቶን እንግዲህ ለታምራት ቶላ ድሉን አሳልፎ የሰጠውና ቀናው ሰው እየተባለ የሚሞካሸው 20148 አለው። ቤንሰን ኪፕሩት ከኬንያ 20216 አምስተኛ ደረጃ ላይ ተቀምጠዋል። ብርሃኑን ለገሰ ከኢትዮጵያ 20248 እንዲሁም 7
ከኬንያ ሞስነት ገረመው 20255፣ ቲሞቲ ኪፕላጋት ከኬንያ 20255 በ28ኛ፣ ዴኒስ ኪምቶ 20255 በ9ኛ፣ ኤቫንስ ቼቤት 20330 በመግባት 10ኛ ደረጃ ባለው የሁለቱ ሀገራት የወንዶች ማራቶንን የዓለም ሪከርድ ተቆጣጥረውታል። ወደ ሌላ ጉዳይ እንለፍና ሸብር ወልደ ጊዮርጊስ የፌዴራል ከፍተኛ ፍርድ ቤት ችሎትና የኦሎምፒክ ኮሚቴ የነ ኃይሌ ክስ አሁንም እንደቀጠለ ነው። መስከረም 8 2017 ዓ.ም በመዝገብ ቁጥር 33312 የዋለው ችሎት በይግባይ ባዮች በእነ አትሌት ሻለቃ ኃይሌ ገብረስላሴ አራት ሰዎችና መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አምስት ሰዎች ጉዳይ የተመለከተው ፍርድ ቤቱ ይግባይ ባዮች በዋናነት ያነሱት ነጥብ ተገልጿል፣ በዝርዝር ወጥቷል። ግንቦት 5 2016 እና ሰኔ 4 2016 የተከናወኑ ህገወጥ የጠቅላላ ጉባኤና የስራ አስፈጻሚ ምርጫ እንዲታገድ፣ የህዝብና የሀገር ሀብት እንዳይባክን ከደሞዝ ክፍያ ውጭ የባንክ አካውንት እንዲታገድ ጠይቀዋል። የይግባኝ መነሻቸውን ፍርድ ቤቱ መርምሮ አመልካቾችና ጠበቆች በሰጡት ምላሽ በዋናነት በህግና ስርዓት ተከብሮ ተቋሙን የመታደግ አላማና ወደ ነበረበት ከፍታ ለመመለስ ከመሻት የመነጨ ፍላጎትና ቁጭት እንጂ የጥቅም ሆነ የስልጣን ፍላጎት እንደሌላቸው ለፍርድ ቤቱ አስረድተዋል። ከስራ አስፈጻሚዎቹ ነውጠኝነትና ለስርዓትና ለህግ ያለመገዛት አዝማሚያ በስራ ማስኬጃ ሰበብ ብክነት እንዳይኖር እንዲሁም በሪፎርም በሚል ምክንያት የታቀዱ ብክነቶች ስለመኖራቸው መረጃ ስላለን ፍርድ ቤቱ አካውንቱን እንዲያግድ ያቀረቡት ጥያቄ ተቀብሎ ትእዛዝ ለባንኮችና ለዋና መስሪያ ቤቱ የእግድ ትእዛዝ ተላልፏል። ሌላኛው ትእዛዝ ለኢፌዴሪ ባህልና ስፖርት ሚኒስቴር በቀን 04/10/2016 ዓ.ም የተደረገ ምርጫ የታገደ መሆን እንዲያውቅና እግዱን እንዲያስፈጽም ትእዛዝ ተሰጥቶታል። የመልስ ሰጪዎች ምላሽ እንግዲህ ለመስከረም 20 ፍርድ ቤት ቀጠሮ ሰጥቷል። ለሸብሮ ለጊዮርጊስም ለዚህ ክስ መልስ በጠበቆቻቸው በኩል እያዘጋጁ መሆኑ ተሰምቷል። እስከ መስከረም 20 ድረስ 11 ባንኮች የሚገኘው የኢትዮጵያ ኦሎምፒክ ኮሚቴ ሁሉም ገንዘብ እንዳይንቀሳቀስ እግር ተሰጥቷል። ወደ እግር ኳሳዊ መረጃ እንለፍ። በአምላክ ተሰማ የአመቱ ምርጥ ዳኛ ተብሏል። ኢንተርናሽናል ዳኛ በአምላክ ተሰማ የኢትዮጵያ ፕሪሚየር ሊግ የአመቱ ምርጥ ኮከብ ዋና ዳኛ ተብሎ ተመርጧል። በአምላክ ተሰማ በሺዎች የሚቆጠር የገንዘብ ሽልማትም ተበርክቶለታል። ነገ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታ ፕሮግራም እንንገራችሁ። ቅዳሜ መስከረም 11/2017 ዓ.ም 8 ሰዓት ዌስትሃም ከቼልሲ፣ 11 ሰዓት አስቶን ቪላ ከወልብስ፣ በተመሳሳይ ፉላም ከኒውካስትል፣ ሌስተር ከኤቨርተን፣ ሊቨርፑል ከበርንማውዝ፣ ሳውዝሃምፕተን ከኤፕሲች ታውን፣ ቶትናም ከብሬንትፎርድ 11 ሰዓት ላይ ሲደረግ፣ ምሽት ክሪስታል ፓላስ ከማንቸስተር ዩናይትድ አንድ ተኩል ይደረጋል። እሁድ ታላቁ ጨዋታ ማንቸስተር ሲቲ ከአርሰናል 12:30 ላይ በኢትሃድ ስቴዲየም ሲደረግ ዳኛው ማይክል ኦሊቨር መሆናቸውን መረጃዎች ያሳያሉ። የቅድሞ ማንቸስተር ዩናይትድ አርቂ አንቶኒ ማርሻል ለሶስት ዓመት በሚቆየ ኮንትራቱ የግሪኩን ኤኤኬን አቴንስን ተቀላቅሏል። የ8 ዓመቱ ፈረንሳይ ኮንትራቱ መጠናቀቁን ተከትሎ 9 ዓመታት የቆየበትን ኦልድ ትራፎርድ የለቀቀው በዘንድሮ ክረምት እንደሆነ የሚታወስ ጉዳይ ነው። ማርሻል በ2015 ከሞናኮ ወደ ማንቸስተር ዩናይትድ ሲያመራ የወጣበት 36 ሚሊዮን ፓውንድ የወቅቱ የዓለማችን ውድ ወጣት ተጫዋች አድርጎት እንደነበረ የሚታወስ ነው። በ9 ዓመት የክለቡ ቆይታ 317 ጨዋታዎችን አድርጎ 90 ጎሎችን ማስቆጠር ችሏል። ለፈረንሳይ ብሔራዊ ቡድን ደግሞ በ30 ጨዋታዎች 2 ጎሎችን አስቆጥሯል። ይሁንና ከ2021 ጀምሮ ከብሔራዊ ቡድን ምርጫ ተዘሎ ቆይቷል። አዲሱ የማርሻል ክለብ ኤኤኬ አቴንስ በግሪክ ሊግ አምና ሁለተኛ ሆኖ ያጠናቀቀ ሲሆን ዘንድሮ ደግሞ ከአራት ጨዋታዎች በ3ቱ አሸንፎ ሊጉን እየመራ ይገኛል። ታዋቂው ተጫዋች ሳሙኤል ኢቶ በሙስና ይከሱኛል፣ እኔ ግን ንጹህ ነኝ ሲል ተደምጧል። እኛ አፍሪካውያን ስኬታማ ሰውን እየተፋለምን ሙሰኛን ነው የምንደግፈው ሲል ተደምጧል። የካሜሩን እግር ኳስ ፌዴሬሽን ፕሬዚደንትና የቀድሞ ታሪካዊ ተጫዋች ሳሙኤል ኢቶ የሚቀርቡበት ክሶች ሐሰተኛ መሆናቸውን ተናግሯል። በሙስናና በጨዋታ ማጭበርበር ይከሱኛል የሚለው ሳሙኤል ኢቶ ነገር ግን እኔ ንጹህ ሰው ነኝ፣ መላው አፍሪካ ኢቶ ማን እንደሆነና ያለውን ታሪክ ያውቀዋል በማለት ተናግሯል። እኛ አፍሪካውያን ስኬታማ ሰዎችን አንደግፍም፣ ይልቁንም እንዋጋቸዋለን የሚለው ሳሙኤል ኢቶ እኛ የምንደግፈው ሙሰኛና ስኬት የሌላቸውን ነው ሲል ወቅሰዋል። እኛ አፍሪካውያን የጎደለን ነገር አለ፣ እግር ኳሳችን እንዲያድግና በዓለም አቀፍ ደረጃ ተፎካካሪ እንድንሆን እፈልጋለሁ ብሏል። ነገር ግን የአፍሪካ እግር ኳስ እንዲያድግ የማይፈልጉ በማይገባቸው ቦታ ላይ የተቀመጡ ሙሰኞች አሉን፣ የሚጨነቁበት ስለ ገንዘብና ኪሳቸው ብቻ ነው ሲል ኢቶ ተናግረዋል። ሳሙኤል ኢቶ አያይዞም አፍሪካ ውስጥ ለሀገራቸው እግር ኳስ እያደረጉ በሚገኙ ትልቅ ስራ አለ፣ ሞሮኮ፣ ሴኔጋልና ሞሪታንያ ፌዴሬሽን ፕሬዚዳንቶች ትልቅ ክብር አለ በማለት ተናግረዋል። ሳሙኤል ኢቶ ከዚህ በፊት በጨዋታ ማጭበርበር፣ አካላዊ ጥቃት በማድረስ ሁከት በማነሳሳትና የተሳሳተ መረጃ በማሰራጨት ተከሶ ምርመራ ላይ መሆኑ ይታወቃል። የሊቨርፑል አሰልጣኝ አርኔ ስሎት ደግሞ ደጋፊው እንዲያበረታ
ሊያበረታታን የሚፈልገውን ነገር አላሳየንም ብለዋል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርነ ስሎት ቡድናቸው ነገ ከበርንማውዝ ጋር በሚያደርገው ጨዋታ በፊት አስተያየታቸውን ሰጥተዋል። አርነ ስሎት ካነሷቸው ሀሳቦች መካከል እኛ እንደ ቡድን ደጋፊዎች ቡድኑን ለማበረታታት የሚያስፈልጋቸው ነገር እንዳለ ልንገነዘብ ይገባል። ያንን በበቂ ሁኔታ አላሳየንም ብለዋል። በርንማውዝ ጥሩ አጀማመር አሳይተዋል። ጎረቤታችን ኤቨርተን አሸንፏል። አሰልጣኙ ጥሩ ስራ እየሰራ ነው። ጥሩ ተጫዋቾች አሏቸው፣ በጥሩም ይጫወታሉ ብለዋል። በኖቲንጋም ፎረስት ጨዋታ ከነበረን አቋም የተሻለ ሆነን መቅረም እንደምንችል ባለሙሉ ተስፋ ነኝ ብለዋል። ኑኔዝም በቅርቡ የጨዋታ ሰዓት እንደሚያገኝ እርግጠኛ ነኝ፣ ምክንያቱም ብዙ ጨዋታዎች አሉብን። እሱ ምን እንደምንፈልግ ያውቃል። ከኮፓ አሜሪካ በጥሩ በራስ መተማመን ነው የተመለሰው ሲሉ ተደምጠዋል። ሊቨርፑል ግን የአሊሰንን ግልጋሎት ላያገኝ ይችላል ተብሏል። የመርሲሳይዱ ክለብ ነገ ከበርንማውዝ ጋር በሚያደርገው ጨዋታ ግብ ጠባቂው አሊሰን ቤከር መድረሱ አጠራጣሪ መሆኑን አሰልጣኙ አርነ ስሎት በዚህ ወቅት ተናግረዋል። ሌላኛው አሌክሳንደር አርኖልድ ክለብ ለመግዛት አስቧል። እንግዲህ ዛ የሊቨርፑል መስመር ተጫዋች አሌክሳንደር አርኖልድ ፈረንሳይ ሊጉን ክለብ ናንትስን ለመግዛት በንግግር ላይ መሆኑን መረጃዎች ያሳያሉ። በሌላ ዜና ዩናይትድ የተጫዋቾችን ግልጋሎት ያገኛል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴን ሃግ ከነገ ክሪስታል ፓላስ ጨዋታ በፊት ስለ ተጫዋቾቻቸው ጉዳት ዜና ተናግረዋል። እንግሊዛዊ አማካኝ ሜሰን ማውንትና ራስሙስ ሆይሉንድ ከጉዳታቸው በማገገም ወደ ቡድኑ ልምምድ መመለሳቸውን አሰልጣኙ አረጋግጠዋል። ሜሰን ማውንትና ራስሙስ ሆይሉንድ በዚህ ሳምንት ወደ ልምምድ ተመልሰዋል። ለነገ ክሪስታል ፓላስ ጨዋታ ብቁ ከሆኑ እናያለን ሲሉ አሰልጣኝ ኤሪክ ቴን ሃግ ተናግረዋል። አሰልጣኙ አያይዘውም ሊኒሮ፣ ማላሽያ፣ ቪክቶር ሊንዶልፍ እና ሉክ ሾው አሁንም በጉዳት ላይ እንደሚገኙ ገልጸዋል። በመጨረሻም ዲናሞ ዛጋይብ አሰልጣኙን አሰናብተዋል። በባየር ሙኒክ ከባድ ሽንፈት የገጠማቸው የክሮሻው ክለብ ዲናሞ ዛግሬብ ቡድን ዋና አሰልጣኝ ሰርጄ ጃክሮቪችን ማሰናበታቸው ተገልጿል። ቦስኒያዊ አሰልጣኝ ሰርጄ ጃክሮቪች ቡድናቸው ከቀናት በፊት በባየር ሙኒክ የደረሰበት የ9-2 አስከፊ ሽንፈት ለስንብታቸው ምክንያት መሆኑ ተገልጿል። ዲናሞ ዛግሬብ በባየር ሙኒክ የደረሰበት ሽንፈት በታሪኩ በከፍተኛ ጎል የተሸነፈበት አስከፊው ሽንፈት በመሆኑ መመዝገቡ ተነግሯል። አሰልጣኙ ዲናሞ ዛግሬብን ባለፈው ዓመት ክረምት ተረክበው በመጀመሪያ ዓመታቸው ክለቡን ለሀገሪቱ ሊግ ዋንጫና ለክሮሺያ ካፕ አሸናፊነት ማብቃት ችለው ነበር። ይሄ ግን ከመሰናበት አላገዳቸውም። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ላይ ያስኩት መረጃ ይህን ይመስል ነበር። በቀጣይ በሌሎች ጉዳዮች መለሳለሁ። እስከዚያ መልካም ጊዜ።